ባለፈው የአስቸኳይ ጊዜ አዋጅ ለማወጅ ከተፎካካሪ ፓርቲ አመራሮች ጋር ሁለት ሶስት የውይይት አድርገን ነበር። በዚያ ውይይት ከዚህ ቀደም በተሻለ መንገድ ግብአት የተገኘበት መደማመጥ የታየበት እና በቀጣይም ወሳኝ ሀገራዊ ጉዳይ ሲኖር መመካከር የሚሻል መሆኑን ተግባብተን ነበር። ውይይታችን ተቃሚስ ከሆነና ግብአት እስከተገኘበት ድረስ ወሳኝ ሀገራዊ አጀንዳዎች ላይ እየተወያየን እየተመካከርን መሄዱ ለሀገር የሚጠቅም እኛንም ወር የሚያቀራርብ ከዛ የተሻለ ለመምድ ለማድረግም በር የሚከፍት ስለሆነ በባለፈው ውይይታችን ቃል በተግባባነው መሰረት አሁን ፈታኝ ሀገራዊ ሁነት ሲገጥመን በዚህ ጉዳይ እንደ ድርጅትና እንደ መንግስት ከመናገረው ውይይትና ውሳኔ በተጨማሪ የተቃዋሚ ፓርቲ አመራሮች በጉዳዩ ላይ ያላቸውን ሐሳብ ማድመጥ ምክር መውሰድ ከተቻለም በአብዛኛው ወሳኝ በሆኑ ጉዳዮች መግባባት የተሻለ ተቃዋሚ ነው የሚል ሐሳብ ስላለን ነው የጠራናችሁ። የምንወያይበት አጀንዳ የቀጣይ ምርጫ ሁኔታን የሚመለከት ነው። እንግዲህ ሁላችሁም እንደምትገነዘቡት ምርጫ መደረግ አለበት የሚል አቋም በግልጽ ስናራምድ ቆይተን በቅርቡ ከኮቪድ-19 ጋር ተያይዞ ምርጫ ቦርድ ምርጫ ማካሄድ አልችልም የሚል ሐሳብ አንስቷል። እዚህ ያለን ሰዎች ለዚህ አጀንዳ ዋን አክተር ስለሆን ምን ብናደርግ ይሻላል የሚለውን መመካከር እንድንችል ነው የጠራናችሁ። ለዚህ መነሻም ይሆን ሙያተኞች ላለፉት 2-3 ሳምንታት በዝርዝር ሲያጠኑ ሲወያዩ ቆይተው ያዘጋጁት መነሻ ሐሳብ አለ። መነሻ ሐሳቡ ቀርበልን በኋላ በዚያ መነሻ ሐሳብ ላይ ተንተርሰን ውይይት እንድናደርግና ቀጣይ እንደ መንግስት እንደ ሀገር በመንወስዳቸው ጉዳዮች ላይ በተቻለ መጠን የጋራ መግባባት መፍጠር እንድንችል ነው። ዋንኛው አላማና አጀንዳ ይሄ ነው። ገለጻውን ሰምተን ወደ ውይይት እንገባለን። ለዛሬው ውይይታችሁ መነሻ ሐሳብ የሚሆን ገለጻ ነው ማቀርበው። ገለጻው የሚቀርብበት ርዕስ ኮቪድ-19 ምርጫ ማራዘምና የሕግ አማራጮች የሚል ነው። በዚህ ርዕስ የሚቀርበው ገለጻ ይዘቱ በአራት የተከፈለ ይሆናል። የመጀመሪያው የገለጻው ክፍል መፍትሄ የሚሻው ጉዳይ ምን እንደሆነ የሚብራራበት ክፍል ነው። የመፍትሄ አማራጮችን ከማየታችን በፊት በመጀመሪያ ደረጃ መፍትሄ ለምንድን ነው ያስፈልገን፣ ችግሩ ወይም ተግዳሮቱ ምንድን ነው የሚለውን በደንብ ለጋራ ግንዛቤ በሚሆን መንገድ ለመግለጽ ሞክራለሁኝ። ቀጥሎ የምናነጻጽራቸውን የምናወዳደራቸውን የተለያዩ የመፍትሄ አማራጮች እንዴት አገኘናቸው? በምን አይነት ሂደት ነው ወደ እነዚህ መፍትሄ አማራጮች የመጣ ነው? መፍትሄ አማራጮቹንም ደግሞ ለማመዛዘን ከግምት መግባት ያለባቸው የመፍትሄ መስፈርቶች ምንድናቸው የሚለውን በሁለተኛው የገለጻው ክፍል እንቃኛለን። በመቀጠልም ብዙውን የገለጻውን ጊዜ የሚወስደው የተለያዩ አማራጮችን የምናይበት ክፍል ነው። በመጨረሻ የተወሰነ የማጠቃለያ ነጥቦችን በማንሳት ገለጻውን ጨርሳለሁ። እንግዲህ ወደ መጀመሪያው የገለጻው ክፍል ስንሄድ በቅድሚያ መረዳት ያለብን ነገር መፍትሄ የሚሻው ጉዳይ ምን እንደሆነ፣ ችግሩ ወይም ጉዳዩ ምን እንደሆነ ማየት ነው። ያንን ለማየት ከሁለት አቅጣጫ ከሁለት አንጻር ማየቱ ጠቃሚነት ይኖረዋል። አንደኛው ከሕግ አንጻር ነው። ሌላው ደግሞ ከእውነታ ወይም ካለው ተጨባጭ ነባራዊ ሁኔታ አንጻር ነው። እንግዲህ ከዚህ ጉዳይ ጋር ግንኙነት ያላቸውን አግባብነት ያላቸውን ሕጎች ስናይ፣ የፌዴሪን ሕገ መንግስት ስናይ፣ የክልል ሕገ መንግስቶችን ስናይ፣ እንዲሁም የሀገሪቱ ዋነኛ የምርጫ ሕግ የሆነውን አዋጅ ቁጥር 1162/2011 ስናይ፣ እነዚህ ሁሉ በጋራ ግልጽ የሚያደርጉት ነገር አጠቃላይ ምርጫ እስከ ነሐሴ መጨረሻ መካሄድ እንዳለበት ነው። ለምሳሌ ጥቂት አንቀጾችን
በጣም ዋነኛ የሆኑ አንኳር የሆኑ የሕገ መንግስቱን አንቀጾች ማየት ጠቃሚ ሊሆን ይችላል። የሕገ መንግስቱን አንቀጽ 54 ንዑስ አንቀጽ 1 ስናይ የሕዝብ ተወካዮች ምክር ቤት አባላት በየአምስት ዓመቱ ይመረጣሉ ይላል። እንዲሁም አንቀጽ 58 ንዑስ አንቀጽ 3 የሕዝብ ተወካዮች ምክር ቤት የሚመረጠው ለአምስት ዓመታት ነው። የሥራ ዘመኑ ከማብቃቱ ከአንድ ወር በፊት አዲስ ምርጫ ተካሂዶ ይጠናቀቃል ይላል። እንግዲህ ሁላችንም እንደምናውቀው የሕዝብ ተወካዮች ምክር ቤት የሥራ ዘመን የሚያበቃው መስከረም መጨረሻ ላይ ነው። ስለዚህ ከዛ አንድ ወር በፊት ምርጫ ተካሂዶ መጠናቀቅ አለበት ሲባል ግፋ ቢል ነሐሴ መጨረሻ ላይ ምርጫ መካሄድ አለበት ማለት ነው። እንዲሁም የሕገ መንግስቱን አንቀጽ 67 ንዑስ አንቀጽ 2 ስናይ የፌዴሬሽን ምክር ቤትን በተመለከተ አንቀጽ 72 ንዑስ አንቀጽ 3 የጠቅላይ ሚኒስትሩን የሥራ ዘመን በተመለከተ ያሉት ድንጋጌዎች በክልል ሕገ መንግስትም ያሉ ተመሳሳይ ድንጋጌዎች እስከ ነሐሴ መጨረሻ ምርጫ መካሄድ እንዳለበት ግልጽ ያደርጋሉ። ሕጉን በአንድ መልኩ አይተን ተጨባጭ ነባራዊ ሁኔታውን ደግሞ በመናይበት ጊዜ ምርጫውን እስከ ነሐሴ መጨረሻ ማካሄድ እንደማይቻል በጣም ግልጽ ይሆናል። ሁላችንም እንደምናውቀው ኮቪድ-19 የሚባል በዓለም አቀፍ ደረጃ የተከሰተ ከሰው ወደ ሰው የሚተላለፍ ገዳይ የሆነ ወረርሽኝ ተከስቷል። ይህ ወረርሽኝ ከባህሪው አንጻር የሚያስፈልጉ የጥንቃቄ እርምጃዎች አሉ። ሰዎች ሲገናኙ፣ የሰዎች ንክኪ ሲኖር፣ ሰዎች ሲሰባሰቡ በሽታው በቀላሉ የመተላለፍ ባህሪ ስላለው የሰዎችን እንቅስቃሴና ግንኙነት መገደብ ግድ የሚል በሽታ ነው። ለዚህም ነው የአስቸኳይ ጊዜ አዋጅም ወጥቶ በተቻለ መጠን የሰዎችን እንቅስቃሴና መሰባሰብ መገደብ ያስፈለገው። ምርጫ ደግሞ በባህሪው ብዙ ሰዎች እንዲንቀሳቀሱ እንዲሰባሰቡ የሚያደርግ ነው። የምርጫ ሂደትና እንቅስቃሴዎችን፣ የመራጮችን ምዝገባ፣ የምርጫ ቅስቀሳን ብናይ በሺዎች የሚቆጠሩ በሚሊዮኖች የሚቆጠሩ በሀገር አቀፍ ደረጃ እንዲሰባሰቡና እንዲገናኙ የሚያደርግ ነው። ሌላው ቀርቶ የምርጫ አስፈጻሚዎችን እንኳን ብናይ ኢትዮጵያን በሚያህል ሀገር ምርጫ ለማስፈጸም ቢያንስ 150,000 የሚሆኑ ምርጫ አስፈጻሚዎችን ማሰልጠን፣ መመልመል እና በመላው ሀገሪቱ ማሰማራት ይጠይቃል። ከኮቪድ-19 ባህሪ የተነሳ ይህን ያህል ቁጥር ያላቸውን ሰዎች እያሰባሰቡ በመላው ሀገሪቱ ማሰማራት በሽታው በከፍተኛ ሁኔታ እንዲስፋፋ እድል የሚያመቻች ሊሆን ስለሚችል ሀገርን፣ ሕዝብን ለከፍተኛ የጤናና ከዛም ያለፈ አደጋ ሊያጋልጥ የሚችል ነው። በተጨማሪም ኮቪድ-19ን ለመከላከል አገራዊ ትኩረቱ የሕዝብም ሆነ የመንግስትም ሆነ የሌሎች አካላት ወረርሽኙን መመከት ላይ ስለሆነ ለምርጫ ተገቢውን ትኩረት ሰጥቶ በነፃነት ሀሳቡን ሰብስቦ ክርክር ማድረግ፣ ውይይት ማድረግ፣ ፉክክር ማድረግም ለዛም የሚመች ጊዜ አይደለም። እንደሚታወቀው የምርጫ አስፈጻሚው ብሔራዊ ምርጫ ቦርድም ምርጫውን ለማድረግ ያደርገው የነበረውም ዝግጅት ከኮቪድ-19 የተነሳ ተሰናክሏል። ምርጫ አስፈጻሚዎችን ማሰልጠን፣ መመልመል አልቻለም። ከተለያዩ ሀገራት ለምርጫው ይገዛቸው የነበሩ ግብዓቶችን፣ ቁሳቁሶችንም ማግኘት አዳጋች ሆኖበታል። ቴክኒካዊ ድጋፍ የሚያደርጉ የነበሩ ሰዎችም ስራቸውን ሊሰሩ አልቻሉ። ስለዚህ እነዚህን ሁሉ ምክንያቶች ስናይ በዚህ ሁኔታ ውስጥ ምርጫ እናካሄድ ብንል የኮቪድ-19 ስጋት ባለበት አውድ ውስጥ የምርጫ እንቅስቃሴ፣ የምርጫ ፉክክርና ዝግጅት ቢደረግ በመቶ ሺህ የሚቆጠሩ ሰዎችን ሕይወት አደጋ ላይ የሚጥል፣ በሚሊዮን የሚቆጠሩ ዜጎችን ጤና አደጋ ላይ የሚጥል፣ እንደ ሀገርም ከባድ ጉዳትና ኪሳራ ሊያደርስብን የሚችል እንደሆነ ግልጽ ነው። ምርጫን ኮቪድ-19 አዳጋች ወይም የማይቻል ያደረገው በኢትዮጵያ ብቻ ሳይሆን በብዙ ሀገራትም ጭምር ነው። አንዳንድ የዓለም አቀፍ ተቋማት ያወጡትን መረጃ ስንመለከት ቢያንስ በ47 ሀገሮች ከኮቪድ-19 ጋር በተገናኘ ከኮቪድ-19 የተነሳ ምርጫ እንዲራዘም ሆኗል። የአካባቢያዊ ምርጫዎች፣ የክልል ምርጫዎች፣ የማሟያ ምርጫዎች፣
የቅድመ ምርጫ ፉክክሮች እንዲሁም አጠቃላይ ሀገር አቀፍ ምርጫዎች እንዲራዘሙ ተደርጓል። ምርጫዎች ብቻ ሳይሆን በጉጉት የሚጠበቁ ሌሎች ዓለም አቀፍ ኩነቶች እንደ ኦሎምፒክ ያሉትም እንዲራዘሙ እንዲተላለፉ ኮቪድ-19 ግድ ብሏል። ስለዚህ ኡነታውን ስናይ አጠቃላይ ምርጫ እስከ ነሐሴ መጨረሻ ማካሄድ እንደማይቻል ግልጽ ይሆናል ማለት ነው። ስለዚህ ህጉንና ኡነታውን አንድ ላይ አርገን በመናይበት ጊዜ አብረው የሚሄዱና የሚጣጣሙ አይደሉም። ህጉና ኡነታው ነባራዊ ሁኔታው ይጋጫሉ። ለዚህ ሁኔታ ደግሞ ህገ መንግስቱ ግልጽ የሆነ ቀጥተኛ የሆነ ወዲያውኑ በቀጥታ ተግባራዊ ልናረገው የምንችለው መፍትሄ አላስቀመጠ። ለዚህ ነው እንደዚህ ያሉ ምክክሮችና ውይይቶችም ያስፈልጉት። መፍትሄ ባናበጅና እንዲሁ ሁኔታውን ጸጥ ብለን ብንተው እና እስከ ነሐሴ እስከ መስከረም ብንጠብቅ ምንድነው የሚከተለው ብለን ስናይ በህጉና በነባራዊ ሁኔታው መካከል ካለው ግጭት የተነሳ ወይ ህጋዊ ስልጣን የሌለው ህጋዊ መሰረት የሌለው መንግስት ከመስከረም በኋላ እንዲኖረን ይሆናል። ወይም ደግሞ ህጉንና አክብር ብለን ምርጫም ስላልተካሄደ የሀገሪቱ ህግ ደግሞ ስልጣን የሚያዘው በምርጫ ነው ስለሚል መንግስታዊ ስልጣንን ቢተው መንግስት አልባ ሀገር የመሆን አደጋ ነው የሚያጋጥመን ማለት ነው። ስለዚህ ህጋዊ መሰረት የሌለው መንግስት መሆን ወይም መንግስት አልባ ሀገር መሆን ሁለቱም በጣም አደገኛ የማይፈለጉ የማይመረጡ ነገሮች ናቸው። ከዚህ የተነሳ መፍትሄ ካላበጀ አግባብነት ያለው መፍትሄ ተግባራዊ ማድረግ ካልቻልን አጣብቂኝ ውስጥ ነን፣ ቅርቃር ውስጥ ነን። የህገ መንግስታዊ ስርዓት መፋለስም ሊያጋጥመን ይችላል። በጊዜው በወቅቱ መፍትሄ ማምጣት ካልቻል ስለዚህ መፍትሄ የሚያስፈልገው ጉዳይ ምን እንደሆነ ለሁላችንም ግልጽ ይመስለኛል። ለዚህ ጉዳይ መፍትሄ ለማፈላለግ በምን አይነት ሂደት እስካሁን እንቅስቃሴ ተደርጓል የሚለውንና ምን ፈልገው መፍትሄ ደግሞ ምን አይነት ባህሪያት ሊኖሩት እንደሚገባ በምን አይነት መስፈርቶች መመዘን መገምገም እንዳለበት ጥቂት ነጥቦችን ለማንሳት ፈልጋለሁ። እንግዲህ መፍትሄ ለማፈላለግ የተሄደበት ሂደት ቀደም ተብሎ እንደተገለጸው ጥቂት ሳምንታትን የፈጀ ነው። 3 የህግ ባለሙያዎችና ምሁራን ቡድኖች ነው እንዲቋቋሙ የተደረገው። እነዚህ ቡድኖች አንዱ ቡድን የሌላውን ቡድን መኖር ሳያቅ ለየብቻ በተለያየ ቦታ ሆነው አንዱ አንዱ ላይ ተጽዕኖ ሳያሳርፍ የመወራረስ ነገር እንዳይኖር ለየብቻቸው በነጻነት እንዲሰሩ ነው የተደረገው። ቡድኖቹ ቀድሞ ዳኞች የነበሩ መምህራን፣ በግል የሚሰሩ ጠበቆች፣ በዓለም አቀፍ ተቋማት አገርም ውስጥ ሆነ ከአገር ውጭ የሚሰሩ ስመጥር ባለሙያዎች የተካተቱባቸው ነበሩ። በዚህ ጉዳይ ላይ ሀሳብ ማመንጨት የሚችሉ ጥናትና ምርምር ያደረጉ በሙያቸው ላቅ ያለ ደረጃ ላይ የደረሱ ባለሙያዎችን ነው ለማሰባሰብ የተሞከረው፣ ሰፊ ልምድም ያላቸው። በቅድሚያ በተናጠል 3ቱም ቡድኖች በተናጠል ምክክርና ጥናት እንዲያደርጉ ነው የተደረገው። የተናጠል ምክክርና ጥናታቸውን ከጨረሱ በኋላ አማራጭ የሚሉትን ሀሳብ ይዘው በጋራ እንዲመጡ ከተደረገ በኋላ 3ቱ ቡድኖች አንድ ላይ ሆነው እንዲከራከሩ እንዲወያዩ ተከታታይ መድረኮች ተዘጋጅተው የጋራ ምክክር ውይይት ካደረጉ በኋላ ነው እንግዲህ ዛሬ የምናቀርብላችሁን አማራጭ መፍትሄ ሀሳቦች መለየት የተቻለ። ስለዚህ ሂደቱ በጣም ኤክስቴንሲቭ ነበረ። በጣም ደግሞ ጥብቅ በሆነ ሪግረስ በሆነ ሂደት ውይይትና ክርክር የተካሄደበት ነበር። እንግዲህ ስለ ሂደቱ ይህን ያህል ካልኩኝ የመፍትሄ አማራጮቹን በምን መስፈርት መገምገም ጠቃሚ ሊሆን ይችላል የሚለውን አንዳንድ የመነሻ ሀሳቦችን ለማቅረብ እሞክራለሁ። እንግዲህ መሰረታዊውና የመጀመሪያው የመጨረሻ ትንሹ መስፈርት ሁሉም መፍትሄ አማራጭ ማሟላት ያለበት መስፈርት የተኛውም የመፍትሄ አማራጭ ህገ መንግስታዊ ስርዓቱን
የማያፋልስ መሆን አለበት። ይህም ማለት ህጋዊ መሆን አለበት፣ በህገ መንግስታዊ ስርዓቱ ማዕቀፍ ውስጥ ተግባራዊ ሊሆን የሚችል የመፍትሄ አማራጭ መሆን አለበት። ከዚህ ማዕቀፍ ውስጥ የወጣ ከሆነ፣ ከዚህ ማዕቀፍ ያፈነገጠ ከሆነ መፍትሄ ሳይሆን ራሱን የቻለ ሌላ ችግር ነው ማለት ነው። ስለዚህ ባለሙያዎቹም በዚህ ቅኝት ነው መፍትሄዎቹን እንደ ባለሙያ ሲያፈላልጉ የነበረው። ከዚህ የመጨረሻው ትንሹ መስፈርት ባለፈ ደግሞ ከግምት ማስገባት ያለብን ተጨማሪ መስፈርቶች አሉ። ህጋዊ መሆን አለበት፣ በተቻለ መጠን ህገ መንግስታዊ ስርዓቱን የሚያጎለብት የሚያጠናክር መሆን አለበት። ከዛም በተጨማሪ ደግሞ የመንግስት ቀጣይነትን የሚያረጋግጥ መሆን አለበት። ሀገር ላይ የተደቀነ ህዝብ ላይ የተደቀነ ከፍተኛ አደጋ አለ፣ ኮቪድ-19 አለ። ይህ አደጋ የጤና ጉዳይ ብቻ ሳይሆን ከዛ ባለፈ በኢኮኖሚያችን ላይ በፖለቲካችን ላይ እንደ ሀገር ባለን ህልውና በሉዓላዊነታችንም ላይ የራሱ የሆነ ተጽዕኖ ሊያሳድር የሚችል ስለሆነ ይህንን ለመከላከል የሚችል አቅም ያለው የመንግስት ቀጣይነትን የሚያረጋግጥ መፍትሄ መሆን አለበት። ይሄ ሁለተኛው መስፈርት ነው። በተጨማሪም ለኮቪድ-19 የምንሰጠውን ምላሽ የማያደናቅፍ ሀሳባችንን፣ አቅማችንን፣ ሀብታችንን የማይበታትን መፍትሄ አማራጭ መሆን አለበት። በተጨማሪም እንዲህ ተወያይተን ተመካክረን የምናመጣው ተግባራዊ የምናደርገው መፍትሄ አማራጭ የኮቪድ-19 ስጋት ከተወገደ በኋላ በተቻለ ፍጥነት ሁሉን አቀፍ ነፃና ተአማኒ የሆነ ምርጫ ማከናወን የሚያስችለን የመፍትሄ አማራጭ መሆን አለበት። በተጨማሪም ተግባራዊ የሚደረገው መፍትሄ ህጋዊ መሆን ብቻ ሳይሆን ከህግ የማይቃረን መሆን ብቻ ሳይሆን ያለበት ከሞራልና ከፖለቲካ እይታ ሲታይም በተቻለ መጠን የተሻለ ቅቡልነት ያለው እንዲሆን ይፈለጋል። እንዲሁም ተግባራዊ የሚደረገው መፍትሄ በተቻለ መጠን ጊዜና ወጪን የማያባክን የሚቆጥብ መፍትሄ አማራጭ መሆን አለበት። እንዲሁም የገጠመን ፈተና የገጠመን ተግዳሮት ሀገራዊ ስለሆነ በፌዴራል ብቻ የሚታይ ወይ በክልል ብቻ ያለ ሳይሆን አገር አቀፍ ስለሆነ መፍትሄ አማራጩም በተቻለ መጠን በአገር አቀፍ ደረጃ ወጥ በሆነ መልኩ ተፈጻሚ ሊሆን የሚችል ቢሆን ተመራጭ። ቀጥሎ እንግዲህ የምናየው የመፍትሄ አማራጮቹን ነው። ቅድም በገለጽኩት ሂደት ነጥሮ የወጡ የመፍትሄ አማራጮች ምንድናቸው የሚለውን እናያለን። አንደኛው የመፍትሄ አማራጭ የህዝብ ተወካዮች ምክር ቤትን መበተን ነው። ሁለተኛው የመፍትሄ አማራጭ የአስቸኳይ ጊዜ አዋጅ ማወጅ ነው። ሶስተኛው የመፍትሄ አማራጭ ህገ መንግስት ማሻሻያ ማድረግ ነው። አራተኛው የመፍትሄ አማራጭ ህገ መንግስታዊ ትርጓሜ መጠየቅ ነው። እነዚህን እያንዳንዳቸውን የመፍትሄ አማራጮች ህገ መንግስታዊ መሰረታቸው ምን እንደሆነ፣ ተግባራዊ ሊደረጉበት የሚችልበት ሂደት ምን እንደሚመስል፣ እንዲሁም በሌሎች ሀገሮች እነዚህን የመፍትሄ አማራጮች በተመለከተ ያለው ተሞክሮ ምን እንደሚመስል፣ በተጨማሪም የእያንዳንዱን የመፍትሄ አማራጭ ጠንካራና ደካማ ጎን ውሱንነቱን በዝርዝር ለውይይታችሁ ግብዓት በሚሆን መልኩ ለማቅረብ ሞክራለሁ። እንግዲህ በቅድሚያ የምናየው የመፍትሄ አማራጭ የህዝብ ተወካዮች ምክር ቤት እንዲበተን ማድረግን ነው። ለዚህ የመፍትሄ አማራጭ ህገ መንግስታዊ መሰረቱ የህገ መንግስቱ አንቀጽ 60 ንዑስ አንቀጽ 1 ነው። በዚህ አንቀጽ ላይ በግልጽ እንደተደነገገው ጠቅላይ ሚኒስትሩ የስልጣን ዘመኑ ከማለቁ በፊት አዲስ ምርጫ ለማካሄድ በምክር ቤቱ ፈቃድ ምክር ቤቱ እንዲበተን ለማድረግ ይችላል። ስለዚህ የምክር ቤቱ የስልጣን ዘመን የሚያበቃው ቅድም እንደገለጽ ነው መስከረም 2013 መጨረሻ ላይ ነው። ስለዚህ ከዛ በፊት በማንኛውም ጊዜ በጠቅላይ ሚኒስትሩ ተነሳሽነት ወይ ሀሳብ አቅራቢነት ምክር ቤቱ በአብላጫ ድምፅ ከተስማማና ከፈቀደ ምክር ቤቱ እንዲበተን ማድረግ ይቻላል። ይህ በሚሆን ጊዜ ህገ መንግስቱ በአንቀጽ 60 ንዑስ አንቀጽ 6 ምን ይላል? በዚህ አንቀጽ ንዑስ አንቀጽ 1 ወይም 2 መሰረት ምክር ቤቱ የተበተነ እንደሆነ ከስድስት ወር ባልበለጠ ጊዜ ውስጥ አዲስ ምርጫ መደረግ አለበት ይላል። ስለዚህ
መስከረም መጀመሪያ ላይ ለምሳሌ ፓርላማው እንዲበተን ቢደረግ ወይም የህዝብ ተወካዮች ምክር ቤት እንዲበተን ቢደረግ እስከ ካቲት ድረስ ምርጫ ሳይካሄድ መቆየት እንዲቻል ህገ መንግስቱ ይፈቅዳል ማለት ነው። ከስድስት ወር ባልበለጠ ጊዜ ውስጥ ነው አዲስ ምርጫ መካሄድ አለበት የሚለው። በዛ ጊዜ ውስጥ ደግሞ ምክር ቤቱ ከተበተነ በኋላ ሀገሪቱን የሚመራው ስልጣን ይዞ የነበረው የፖለቲካ ድርጅት የለት የለት የመንግስት ስራ ከማከናወንና ምርጫን ከማካሄድ በስተቀር አዲስ አዋጆችን፣ ደንቦችን፣ ድንጋጌዎችን የማውጣት ስልጣን ሳይኖረው በመንግስትነት መቀጠል እንደሚችል የህገ መንግስቱ አንቀጽ 60 ንዑስ አንቀጽ 5 ግልጽ ያደርጋል። ስለዚህ ህገ መንግስታዊ መሰረቱ የዚህ አማራጭ ይሄ ነው ማለት ነው። አንቀጽ 60 የህዝብ ተወካዮች ምክር ቤትን የመሰሉ ህግ አውጪዎች ፓርላማዎች እንዲበተኑ ከማድረግ ጋር የሌሎች ሀገሮችን ተሞክሮም ማየት ይሄንን የመፍትሄ አማራጭ በይበልጥ ለመረዳትና ለመፈተሽ ለመገምገም ስለሚረዳ የሌሎች ሀገሮችንም ተሞክሮ ለመቃኘት ሞክረናል። ፓርላማ እንዲበተን ማድረግ በመንግስት ተነሳሽነት እንደየሀገሩ ህገ መንግስታዊ ስርዓት እንዲበተን ማድረግ በፓርላመንታሪ ስርዓት ውስጥ የተለመደ አሰራር ነው። ፕሬዝዳንታዊ የህገ መንግስታዊ ስርዓት ባላቸው ሀገሮች ውስጥ ህግ አውጪውን እንዲበተን ማድረግ አይቻልም። ፊክስድ የሆነ ተርም ወይም ቁርጥ ያለ የስራ ዘመን ነው ህግ አውጪው የሚኖረው። 4 ዓመትም ሆነ 5 ዓመትም ሆነ ያንን ሳይጨርስ በፊት እንዲበተን ማድረግ አይቻልም። በፓርላመንታሪ ስርዓት ውስጥ ግን ወይ በመንግስት ተነሳሽነት ወይ በፓርላማውን ፈቃድ ፓርላማ እንዲበተን ማድረግ የተለመደ አሰራር። ይሄ የሚደረግበት የተለያዩ መነሻዎችና ምክንያቶች አሉ። አንደኛው በፓርላማውን ፈቃድ የማይሆነው የመንግስት ጣምራ መንግስት ፈርሶ አዲስ ጣምራ መንግስት መመስረት በሚያቀጥበት ጊዜ ያው ህጉም ራሱ እንዲበተኑ ያስገድዳቸዋል። ከዛ በተለየ ሁኔታ በራሳቸው ፈቃድ እንዲበተኑ የሚደረገው ግን አንደኛ በፓርላማና በስራ በህግ አስፈጻሚው መካከል ያለ ፍጥጫ ወይም መቆላለፍ ሲኖር ዴድሎክ ወይም ኢምፓስ በሚኖርበት ጊዜ ያንን መውጣት መፍታት ሲያቀታቸው ምርጫው መደረግ ከነበረበት ጊዜ ቀደም ብሎ አዲስ ምርጫ እንዲደረግ በፈቃዳቸው ህግ አውጪው እንዲበተን ይደረጋል። ለምሳሌ በእንግሊዝ በቅርቡ የተደረገውን ምርጫ ስናይ መደበኛ ምርጫ የሚደረግበት ጊዜ ደርሶ ሳይሆን ከዛ 3 ዓመት ቀደም ብሎ ምርጫ እንዲደረግ ሆን ተብሎ ፓርላማው እንዲበተን ተደርጎ ነው። እንዲሁም ሌላ ምክንያት የሚሆነው ነገር በስልጣን ላይ ያለው መንግስት ለአስተዳደሩ ያለውን ህዝባዊ ድጋፍ ለማጠናከር በተለይም ሰፊ የሆኑ የማሻሻያ የሪፎርም ተግባራትን ወይም መርሃ ግብሮችን ተግባራዊ በሚያደርግበት ጊዜ ህዝባዊ ድጋፉን ለማጠናከር ሲል ከምርጫ ጊዜው ቀደም ብሎ አዲስ ምርጫ እንዲካሄድ እንዲበተን ሊያደርግ ይችላል። ለዚህ ጥሩ ምሳሌ የሚሆነው በጃፓን በ2014 የተደረገውን ምርጫ ብናይ መደረግ ከነበረበት ጊዜ 2 ዓመት ቀድሞ ተግባራዊ እንዲደረግ ነው ጠቅላይ ሚኒስትሩ ፓርላማው እንዲበተን ያደርጉት። በወቅቱ ተግባራዊ ይደረግ የነበረውን የኢኮኖሚ ማሻሻያ ፕሮግራም ለሱ ተጨማሪ ድጋፍ ለማግኘት በማሰብ ማለት ነው። ከዚህ በተጨማሪ ብዙ ጊዜ ምክንያት ሲሆን የሚታየው በስልጣን ላይ ያለው መንግስት መራሄ መንግስት ለውጥ በሚያደርግበት ጊዜ በህግ አውጪው የስልጣን ዘመን መሃል ላይ በተለያየ ምክንያት ወይ የጥምረት ለውጥ ሲደረግ ወይ የፓርቲ አመራር ለውጥ ሲደረግ እና አዲስ አይነት አስተዳደር ሲመጣ ቶሎ የህዝብ ድጋፍ ለማግኘት ምርጫው መደረግ ከነበረበት ጊዜ ቀደም ብሎ ምርጫ እንዲደረግ ሊደረግ ይችላል። በጀርመን በ1983 በእንግሊዝ በ2017 በአውስትራሊያ በ2010 የተደረጉትን ምርጫዎች ለዚህ ምሳሌ አድርጎ መጥቀስ ይቻላል። 1 ዓመት ከግማሽ ቀደም ብሎ 2 ዓመት ከግማሽ ቀደም ብሎ በአውስትራሊያ ደግሞ 4 ወር ቀደም ብሎ ምርጫ ለማድረግ እንዲቻል ፓርላማ እንዲበተን አድርገዋል። ሌላው ፓርላማዎች በዚህ መንገድ እንዲበተኑ ምክንያት የሚሆነው
ወሳኝ በሆኑ ሀገራዊ ጉዳዮች ላይ አወዛጋቢ አከራካሪ በሆኑ ሀገራዊ ጉዳዮች ላይ የህዝቡን አቋም ለማወቅ አስተያየቱን ለማረጋገጥ ሲፈለግ በጊዜ ፓርላማ እንዲበተን ተደርጎ ቀደም ብሎ ምርጫ እንዲደረግ ማድረግ ይቻላል። የእንግሊዝ በቅርቡ የተካሄደውን በእንግሊዝ ወይም በዩናይትድ ኪንግደም የተደረገውን ምርጫ በዚህ መንገድ ማየት ይቻላል። ብሬግዚትን በተመለከተ እንግሊዝ ይቅርታ ዩናይትድ ኪንግደም ከአውሮፓ ህብረት የምትወጣበትን አግባብ በተመለከተ የህዝቡን አቋም ለማወቅ በጊዜ ምርጫ ለማድረግ ይህንን አካሄድ ተከትሏል። ሌላው ምክንያት ሲሆን ብዙ ጊዜ የሚታየው ለገዢው ፓርቲ ምቹ የሆነ ምርጫ ጊዜ ለመምረጥ ስልጣን ላይ መሆኑን እንደ ተጠቅሞ የህዝብ ድጋፉ ከፍ ባለ ጊዜ ምርጫ ለማድረግ ቀረም ብሎ ፓርላማው ተበትኖ ምርጫ እንዲደረግ የማድረግ ልማድ በፓርላመንታሪ ስርዓቶች ውስጥ ይታያል። ለምሳሌ በ1983 በእንግሊዝ የተደረገውን ምርጫ ማርግሬት ታቸር ጠቅላይ ሚኒስትር ያሉ፣ በ2005 በጀርመን ቻንስለር ጌራርድ ሹደር ስልጣን ላይ ያሉ የተደረጉትን ምርጫዎች በዚህ አይነት ማየት ይቻላል። በአጠቃላይ የሌሎች ሀገሮችን ተሞክሮች በመናይ ጊዜ ምንረዳው ነገር ምንድነው? በተለምዶ ፓርላማ እንዲበተን የሚደረገው ምርጫው በመደበኛው የጊዜ ሰሌዳ መደረግ ከነበረበት ጊዜ ቀደም ብሎ ወረፊት መጥቶ ምርጫው እንዲካሄድ ለማድረግ ነው። ስለዚህ የሌሎች ሀገሮችን ተሞክሮች ካየን በኢትዮጵያ ይህ አማራጭ እንዴት ተግባራዊ ሊደረግ ይችላል ቢባል ላተገባበር ብዙም የሚያስቸግር አይደለም፣ ቀላል ነው። ቀደም ተብሎ እንደተገለጸው ሐሳቡ በመራሄ መንግስቱ ወይም በጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት ይቀርባል። አብላጫ ድምጽ ብቻ ነው የሚያስፈልገው። ስለዚህ በአብላጫ ድምጽ ከተደገፈ በህግ አውጪው ይበተናል። ይህ ወደ መስከረም አጋማሽ ላይ ወይ መስከረም መጀመሪያ ላይ ቢደረግ እስከ የካቲት ድረስ አሁን በስልጣን ላይ ያለው መንግስት የለት ተለት ስራዎችን እየሰራ እንዲቆይ ማድረግና ምርጫውን እስከ የካቲት መግፋት ይቻላል ማለት ነው። ስለዚህ ይህንን አማራጭ ተግባራዊ ብናደርግ ውሱንነቱ ምንድን ነው? ጠንካራ ጎኑስ ምንድን ነው የሚለውን ወደ ማየት እንሄዳለን። ውስንነቶቹን ስናይ አንደኛ የመንግስት ቀጣይነትን ከማረጋገጥ አንጻር ለተለያዩ ፈተናዎች በበቂ ሁኔታ ምላሽ ለመስጠት ሙሉ አቅም ያለው መንግስት አይሆንም። ቀደም ብለን እንደገለጽነው የሚቀጥለው መንግስት ሙሉ መንግስታዊ ስልጣን ያለው መንግስት አይደለም። የዕለት ተዕለት ስራዎችን የመስራት ኃላፊነት ያለው እንደ ባላደራ መንግስት አይነት ነው የሚሆነው ማለት ነው። ከኮቪድ-19 ጋር ተገናኝቶ በሌላም ምክንያት ሊያጋጥሙን የሚችሉ የተለያዩ ፈተናዎች ይኖራሉ። እነዛን ፈተናዎች ህግ በማውጣት ሀብት በማሰባሰብ አዲስ በጀት በማጸደቅ ሊሆን ይችላል፣ አዲስ የብድር ስምምነት በማጸደቅ ሊሆን ይችላል፣ ለነሱ ምላሽ ለመስጠት የሚያስችለው በቂ አቅም በቂ ስልጣን ያለው መንግስት አይሆን። ስለዚህ ኮቪድ-19 ቢቀጥል ወይም ከዛ በፊት ረገብ ብሎ ቢያገረሽ ካለንበት ቀጠናዊ ሁኔታ አንጻር የተለያዩ ተግዳሮቶች ቢያጋጥሙ ለነዛ ምላሽ ለመስጠት በሚያስችል መልኩ አስተማማኝ በሆነ መንገድ አይደለም የመንግስትን ቀጣይነት የሚያረጋግጠው። እንዲሁም ለስድስት ወር ብቻ እስከ የካቲት ድረስ ብቻ በተገደበ ሁኔታ ነው የመንግስትን ቀጣይነት የሚያረጋግጠው። ስለዚህ ምርጫውን እስከ የካቲት ማካሄድ ባንችል፣ ኮቪድ-19 እስከ የካቲት ቢዘልቅ ቢቀጥል፣ ወይም በሌላ በማንኛውም ምክንያት ምርጫውን እስከ የካቲት ማካሄድ ባንችል ሌሎቹን የመፍትሄ አማራጮች ተግባራዊ የማድረግ እድልም አይኖረንም። ከዛ በኋላ የህዝብ ተወካዮች ምክር ቤት ከተበተነ በኋላ አስቸኳይ ጊዜ አዋጅ ማወጅ አይቻልም። ሌላ አዲስ በጀት ማጽደቅ ቢፈለግ አይቻልም። ህገ መንግስት ማሻሻያ ማድረግ አይቻልም። የፌዴሬሽን ምክር ቤት ስለማይኖርም የህገ መንግስት ትርጉም ራሱ መጠየቅ አይቻልም። ስለዚህ ከዛ አንጻር እስከ የካቲት የኮቪድ-19 ስጋት ካልቀነሰ በጣም ከባድ አጣብቂኝ ውስጥ ሊከተን የሚችል ነገር ነው።
በተጨማሪም ቀረም ብለን እንዳየነው በዓለም አቀፍ ልምድም ይሄን አይነት የፓርላማ እንዲበተን ማድረግ ቀደም ብሎ እንጂ ምርጫ ዘግይቶ እንዲካሄድ ተግባራዊ የሚደረግ አማራጭ አይደለም። ከዚህም ሌላ ከግምት መግባት ያለበት ነገር ይሄንን መፍትሄ አማራጭ ተግባራዊ እናርግ ቢባል በፌደራል ደረጃ ለማድረግ በቂ ህገ መንግስታዊ መሰረት አለ። በክልሎች ግን ተመሳሳይ ህጋዊ መሰረት ያለው በአገር አቀፍ ደረጃ ተግባራዊ ሊደረግ የሚችል የመፍትሄ አማራጭ አይደለም። እንዲሁም ከዚሁ ጋር ተያይዞ መታየት ያለበት ነገር ሀገርን ለትንኮሳና ለጥቃት ሊያጋልጥ የሚችል አማራጭ እንደሆነ ነው። ምክንያቱም ህግ አውጪ በስራ ላይ የለም። ለመንግስት የሚያስፈልገውን ሀብትና ድጋፍ መስጠት የሚችል አስቸኳይ ጊዜ አዋጅ ቢያስፈልግ ያንንም ማወጅ የሚያስፈልግ ሀገር ላይ ጥቃት ቢመጣ ለዛ ምላሽ የሚሆን አዋጅ ማወጅ ስልጣን ያለው ህግ አውጪ በስራ ላይ አይኖርም። ስለዚህ ይሄ እንደ ክፍተት በመቁጠር ትንኮሳ ሊያረጉ ጥቃት ሊያረጉ ለሚፈልጉ አካላት በር ሊከፍት ይችላል። ቀጠናዊ ሁኔታን ሁላችንም እናቀው ስለሆነ ከዚህም ጋር በተገናኘ እንደዚህ ያለ የለት ተለት መንግስታዊ ስራን የሚሰራ መንግስት የዲሞክራሲያዊ ስርዓት በጣም በዳበረባቸው ሀገራት ቢሮክራሲው በጣም በተጠናከረበትና በዳበረባቸው ሀገራት የተለመደና ብዙም ችግር የማይገጥመው ቢሆንም በኢትዮጵያ ግን ከፖለቲካ ባህላችን አንጻር እንዲሁም ቢሮክራሲውም ካለበት ደረጃ አንጻር ፈታኝ ሊሆን ይችላል። በለት ተለት ህግን ከማስከበር አንጻር ራሱ ፈተና ሊገጥመው የሚችል እንደሆነ ግንዛቤ ሊወሰድበት ይችላል። በተጨማሪም የህዝብ ተወካዮች ምክር ቤት ከተበተነ በኋላ ህግ አስፈጻሚው ከህግ አውጪው ወይም ከፓርላማው ቁጥጥርና ድጋፍ ክትትልም ሳይኖረው መንግስት ሆኖ የሚቀጥል መሆኑም ይሄም እንደ አንድ ውሱንነት ሊነሳ የሚችል ነገር ነው። ድጋፍ የሚያደርግለት ብቻ ሳይሆን የሚከታተለውና የሚቆጣጠረው ፓርላማም አይኖርም ማለት ነው። ስለዚህ እነዚህ ነገሮች እንደ ውሱንነት ተነስተዋል። ወደ ጠንካራ ጎኑ ተመራጭ ሊያረጋው ወደሚችለው ነገር ደግሞ ስንመጣ ሂደቱ የሚጠይቀው ድምጽ ብልጫ በጣም ቀላል ነው። ተግባራዊ ለማድረግ ካካሄድ ከስነ ስርዓት አንጻር ቀላል ነው። የተቆረጠ የተገደበ ግልጽ ጊዜም ምርጫ የሚገፋበት ጊዜም ይሰጣል። ስለዚህ ውሱንነቱና ጠንካራ ጎኑ ይሄን ይመስላሉ ማለት ነው። ቀጥሎ ወዳለው አማራጭ ስንሄድ ሁለተኛ ምናየው አማራጭ ያስቸኳይ ጊዜ አዋጅ በመደንገግ ምርጫ የሚካሄድበትን ጊዜ ወደፊት መግፋት ነው። ለዚህ የህገ መንግስት መሰረቱ የኢፌዴሪ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ነው። ለሁላችንም ግንዛቤ እንዲረዳ ይሄንን አንቀጽ ባጭሩ ብናየው ጥሩ ነው። በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የውጭ ወረራ ሲያጋጥም ወይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌደራል መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው ይላል። ስለዚህ አሁን እየተነጋገርንበት ካለው ጉዳይ አንጻር የህዝብን ጤንነት አደጋ ላይ ሊጥል የሚችል በሽታ መከሰቱ፣ ወረርሽኝ መከሰቱ፣ ፓንደሚክ መከሰቱ ግልጽ ነው። እሱ መሰረት ሆኖ አስቸኳይ ጊዜ አዋጅ ማወጅ ይቻላል፣ ታውጇል። አንድ እሱ እንደ መነሻ ሊታይ የሚችል ነገር ነው። ሌላው ደግሞ ምርጫውን በጊዜ በሰዓቱ ማድረግ ካለመቻሉ የተነሳ ህገ መንግስታዊ ስርዓቱ አደጋ ላይ የሚጥል ነገር፣ ህገ መንግስታዊ ስርዓቱን የሚያፋልስ ሁኔታ መፈጠሩም አስቸኳይ ጊዜ አዋጁን ለማራዘም ወይም ከዛ አስቸኳይ ጊዜ አዋጅ ተግባራዊ ለማድረግ እንደ መነሻ ከህገ መንግስቱ አንጻር ሊታይ ይችላል። እንግዲህ አስቸኳይ ጊዜ አዋጅ ሲታወጅ ትርጉሙና ምን ማለት እንደሆነ ለሁላችንም ግልጽ ነው። አስቸኳይ ጊዜ አዋጅ ከታወጀ አስቸኳይ ጊዜ አዋጁ እንዲታወጅ
አስፈላጊ ያደረገው ነገር እስኪወገድ ድረስ ተፈላጊ በሆነው ደረጃ የሚኒስትሮች ምክር ቤት መሰረታዊ የሆኑ መብቶችና ህገ መንግስታዊ ድንጋጌዎችን ተፈጻሚነታቸውን በከፊልም ሆነ በሙሉ የማገድ ስልጣን ህገ መንግስቱ ይሰጣል። ማገድ የማይችለው ተፈጻሚነታቸውን ማስቀረት የማይችለው አራት የህገ መንግስት አንቀጾች ብቻ ናቸው። እነዚህም የህገ መንግስቱ አንቀጽ 1 18 25 እና አንቀጽ 39 ንዑስ አንቀጽ 1 እና 2 ናቸው። አንቀጽ 1 ከሀገረ መንግስቱ ስያሜ ጋር የተገናኘ ነው። ኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ተብሎ ሀገረ መንግስቱ ይጠራል የሚለው አንቀጽ ነው። አንቀጽ 18 ኢሰብአዊ የሆነ አያያዝን የሚከለክለው የህገ መንግስት አንቀጽ ነው። አንቀጽ 25 በህግ ፊት በኩል የመታየት መብትን የሚያስቀምጠው አንቀጽ ነው። አንቀጽ 39 ደግሞ የራስን እድል በራስ የመወሰን መብትን የሚሰጠው እውቅና የሚሰጠው አንቀጽ ነው። ስለዚህ ከነዚህ ህገ መንግስታዊ ድንጋጌዎች ውጪ ያሉ ሌሎች ህገ መንግስታዊ ድንጋጌዎች ከመብት ጋር የተገናኙም ሆነ ሌሎች ህገ መንግስታዊ ድንጋጌዎችን በአስቸኳይ ጊዜ አዋጅ ውስጥ ተፈጻሚነታቸውን በከፊልም ሆነ በሙሉ ማገድ ወይም ቀሪ ማድረግ ይቻላል። በዚህ መልኩ የምርጫ መቼ መካሄድ እንዳለበት የሚደነግጉ የህዝብ ተወካዮች ምክር ቤትንም ሆነ የሌሎች መንግስታዊ አካላትን የስልጣን ዘመን የሚወስኑ የህገ መንግስቱን አንቀጾች ድንጋጌዎች ይሄ ችግር እስኪፈታ ድረስ ተግባራዊነታቸውን ቀሪ ማድረግ የሚያስችል ህገ መንግስታዊ አማራጭና አካሄድ አንቀጽ 93 ያስቀምጣል ማለት ነው። ከዚህ ጋር በተገናኘ የሌሎች ሀገራትን ተሞክሮ ስናይ ቀደምት ከሆኑት ዲሞክራሲዎች ውስጥ በአሜሪካ ከ1860 እስከ 65 የእርስ በርስ ጦርነት በነበረበት ጊዜ የአስቸኳይ ጊዜ ሁኔታ ውስጥ ነበሩ። የተለያዩ መብቶች ገደብ ተጥሎባቸው ነበረ። ሆኖም በ1864 ፕሬዝደንታዊ ምርጫ አድርገዋል። ፕሬዝደንታዊ ምርጫውን በመላ ሀገሪቱ ማድረግ አልቻሉም ነበረ። በ11 ሀገረ ግዛቶች ውስጥ አልተካሄደም። በሌሎቹ ሀገረ ግዛቶች ውስጥ ተደርጓል። በወቅቱ በአሜሪካ ውስጥ የነበሩት ሀገረ ግዛቶች ወይም ስቴቶች ቁጥራቸው እንደ ዛሬው 50 አልነበረም። ስለዚህ 11 ሀገረ ግዛቶች ውስጥ ምርጫው አልተካሄደም ማለት በጣም ሰፊ በሆነ የሀገሪቱ ክልል ውስጥ ምርጫው አልተካሄደም ማለት ነው። ግን አስቸኳይ ጊዜ ሁኔታ ውስጥ ሆነው በዚህ መልኩ ምርጫ አድርገው ፕሬዚደንት አብርሃም ሊንከን በድጋሚ እንዲመረጡ ሆኗል። የእንግሊዝን ተሞክሮ ስናይ ደግሞ በ1935 የተመረጠው ፓርላማ የስልጣን ዘመኑ የሚያበቃው በ1940 የነበረ ቢሆንም ከሁለተኛው የዓለም ጦርነት የተነሳ በዛ ጊዜ ምርጫ ማድረግ አልቻሉም። ለ10 ዓመት ያህል ያ ፓርላማ እንዲያገለግል ሆኗል። እንግዲህ እነዚህ ዓመተ ምሕረቶች እንደ አውሮፓውያን አቆጣጠር እንደሆኑ ከግንዛቤ እንድታስገቡልኝ መጠየቅ እፈልጋለሁኝ። የእንግሊዝ ህገ መንግስት ሁላችሁም እንደምታውቁት በአንድ መድበል የተሰናዳ የተጻፈ ህገ መንግስት አይደለም፣ እንደ ሌሎች ዘመናዊ ህገ መንግስቶች። ስለዚህ እነሱ አዋጅ እያወጡ የፓርላማቸውን የስራ ዘመን ማራዘም በአንጻራዊነት ለነሱ ቀላል ነው።